ሰላም ይብዛላችሁ የተወደዳችሁ የ22 አዲስ ቤተሰቦች እንዴት ናችሁ? ሰላም ነው። ተክሌ ብርሃነ መስቀል ነኝ። በ22 አዲስ የተለያዩ የሙዚቃ ትምህርቶች ይቀርባሉ። የጊታር፣ የፒያኖ፣ የኪቦርድ እንዲሁም ደግሞ የቮካል እና የሙዚቃ ማቀናበሪያ ሶፍትዌር የኪዩቤዝን ቱቶሪያል እየሰራው እያቀረብኩ እገኛለሁ። እንግዲህ ሚክሲንግ፣ ማስተሪንግ እንዲሁም ሪኮርዲንግን በተወሰነ ደረጃ ለማሳየት ሞክሬያለሁ። የሚቀጥል ነው የሚሆነው፣ አላለቀም። ዛሬ ደግሞ ይዤላችሁ የቀረብኩት የቮካል ልምምድ ማድረጊያ እንዴት እንደምናደርግ ከመሳሪያ ጋር እንዴት እንደምንለማመድ አሳያችኋለሁ። ይህንን እንግዲህ በተለያዩ ቪዲዮዎች አቅርቤያለሁ፣ ግን የተለያዩ የልምምድ አይነቶች አሉ። ወይም ደግሞ ኪቦርድ ላይ የምንጠቀማቸው ኪዎችን ለምሳሌ ስኬሉን ሙሉን ልንል እንችላለን፣ ከስኬሉ ግማሹን፣ አርፔጆ፣ የተለያዩ አሰራሮች ስላሉ ዛሬ ደግሞ አሳያችኋለሁ። ከ1 እስከ 5 ያሉትን ቁልፎች በመደዳ ማለት ሲዲኢኤፍጂ፣ ከዛ ደግሞ ሲሻርፕ ሄድና ደግሞ ከሲሻርፕ ደግሞ ጀምሬ ደግሞ እንደዚሁ 5 ኪ በየቁልፉ ውስጥ አምስቱን የመጀመሪያ በዲያቶኒክ ስኬል ውስጥ የሚገኙትን 5ቱን ድምጾች እየተጫወትን እየወረድን እንሄዳለን። እንደዚህ አይነት ልምምድ ለማንኛውም ድምፃዊ ለሆነ ሰው በጣም አስፈላጊ ነው። የቮካል ኤክሰርሳይዝ ነው። እንግዲህ እንደምታውቁት ቮካል ኤክሰርሳይዝ ልምምድ ከመስራታችን በፊት ምን መስራት እንዳለብን ከዚህ በፊት አሳይቻችኋለሁ። ያላያችሁ ያንን ቪዲዮ ያላያችሁ ሰዎች ካላችሁ ከዚህ በፊት የሰሯቸውን ቪዲዮዎች እዚሁ 22 አዲስ እዚሁ ቻናል ላይ ታገኛላችሁ። እንግዲህ በርካታ ቪዲዮዎችን ሰርቻለሁ። እንግዲህ ወደ 60 አካባቢ የሚጠጋ ከ50 በላይ ናቸው፣ ወደ 60 ይጠጋል። ወደዛ የሚጠጋ ቪዲዮዎችን ሰርቻለሁ። እነዚህ ቪዲዮዎች እንግዲህ የሚበዛው የቮካል ይመስለኛል፣ የፒያኖ፣ የጊታር እና እንዲሁም የኪቤዝ ቱቶሪያል ነው። የኪቤዝ ቱቶሪያሉ ብዙም አይደለም፣ እርግጠኛ ነኝ የቮካሉ እና የፒያኖ የሚበዛ ይመስለኛል። የጊታሩም እንደዛው የሚበዛ ይመስለኛል። ስለዚህ ጊታር መማር የምትፈልጉ በእርግጠኝነት እዚህ ቻናል ላይ የፊንገር ኤክሰርሳይዝ እንዴት እንደምታደርጉ፣ ፒያኖም የምትማሩ እንደዛው የጣት ፊንገር ኤክሰርሳይዝ እንዴት እንደምትሰሩ አለ። ከዛ ጀምሮ ስኬሎች እንዴት እንደሚገነቡ እንዴት እንደሚዋቀሩ አሳይቻለሁ። እሱንም እዛ ላይ ታገኛላችሁ። ከዛ አንስቶ ኮርዶች እያለን እንግዲህ በፍጥነት ፒያኖ የመጫወት ክህሎትን እንዴት ማዳበር እንደሚቻል ፒያኖ ራንስን ሁሉ አሳይቻለሁ። ጊታር ላይም እንዲሁ እያሳየው እገኛለሁ። የቮካልም በጣም ብሪዚንግ ኤክሰርሳይዝ አሳይቻለሁ። የድምፅ ልምምድ፣ ቮካል ዋርማፕ እንዲሁም ብዙ ትምህርቶችን አሳይቻለሁ። ስለ ቫውሎችን እንዴት ማውጣት እንዳለብን፣ ቫውል ድምጾችን ስናወጣ ምን አይነት የአፍ ቅርጽ ሊኖረን እንደሚገባ፣ ኢቭን የድምፅ አውታራችን ድምፅ በምናወጣበት ጊዜ ምን አይነት ቅርጽ እንዳለው፣ ምን እንደሚመስል፣ የወረዱ ድምጾችን የወጡ ድምጾችን እንዴት ስናወጣ ምን አይነት የውስጥ እንግዲህ ቮካል ኮርዳችን ላይ ወይም የድምፅ አውታራችን ላይ የሚኖረውን ሁኔታ ለማሳየት ሞክሬያለሁ። ያንን ቪዲዮ ከሌላ ቦታ ወስጄን ያሳየኋችሁ 22 አዲስ ላይ እንግዲህ በሙዚቃ ዙሪያ ላይ ማንኛውንም አይነት ነገር ፈልጋችሁ መማር የምትፈልጉ ሰዎች ታገኛላችሁ። ደግሞ ያላቀረብኳቸው ካሉ ማቅረብ እንድችል ኮመንት ቦታው ላይ እንድትጽፉልኝ እጠይቃችኋለሁ። ደግሞ ከዚህ በኋላ የተለያዩ ቪዲዮዎችን ደግሞ ያላካተትኳቸውን ቪዲዮዎች እሰራለሁ። ደግሞ እንደዚህ በአጫጭር የሰራኋቸውን ደግሞ እንደዚህ ወደፊት ደግሞ ሪቫይዝ አድርጌ ማመጣበትም ደግሞ ቪዲዮ ይኖረኛል። ዛሬ ወደ ማቀርብላችሁ ትምህርት ልሂድና እንግዲህ የወንድም የሴትም ድምፃዊ የሆናችሁ የምትለማመዱበትን የቮካል የልምምድ አይነት ነው ማቀርብላችሁ። እንግዲህ ይህንን ሳሳያችሁ ወንድ ድምፃዊ የሆናችሁ ለቴነርም ለቤዝም ለባሪቶንም የሚሆነው ከሲ3 ተነስተን እስከ ሲ4 ከሲ3 እስከ ሲ4 ብንጠቀም እንችላለን። ለሴት ድምፃውያን ደግሞ ከአልቶ አንስቶ እስከ ሶፕራኖ
ላሉ ድምጾች የቮካል ሬንጅ ከሲ4 ጀምረን ከሲ4 አንስተን መጠቀም እንችላለን። እንግዲህ ምክንያቱም እዛ ውስጥ እናገኛቸዋለን። ምክንያቱም የአልቶ ትንሽ ከሲ4 የወረደም ድምጽ አለው። ግን ለሶፕራኖ ደግሞ ከሲ4 ስለሆነ የሚጀምረው ሲ4 ሲመጣ ለሶፕራኖ የወረደ ድምጽ ሆኖ እናገኘዋለን። ግን እዛ ውስጥ እዛ ሬንጅ ውስጥ እናገኘዋለን። ለቴነርም ለባሪቶንም ለቤዝም ደግሞ ሲ3 ላይ ብንጠቀም ሶስቱንም ካታጎሪዎች ሊያካትት ይችላል ማለት ነው። ስለዚህ አሁን ማሳያችሁን እናንተ በነገራችን ላይ C3 C4 C1 C2 C3 ኪቦርዳችን ላይ እንዴት ነው የምናገኘው የሚለውንም ጥያቄ ልጠይቁ ትችላላችሁ። እሱን እንደውም በዚሁ አጋጣሚ ልመልስላችሁ። አሁን በአብዛኛው በቸርችም ሆነ ሱቅ ላይ የምናገኛቸው ኪቦርዶች 5 ኦክታቭ ነው ያላቸው። ከሲ የሚጀምሩ 5 ኦክታቭ አላቸው። ስለዚህ 5 ኦክታቭ ስላለው ኪቦርዳችን የመጀመሪያው ሲ የወረደው እዚህ ጋር የምናገኘው ይሄ ሲ ይሄኛው ሲ1 አይደለም። በፒያኖ ላይ 7 ኦክታቭ ባለው ፒያኖ ላይ ግን የመጀመሪያ የምናገኘው ሲ1 ነው። ይሄ ሲ2 ነው የምናገኘው። ስለዚህ ኪቦርዳችሁ ላይ አሁን ሲ3 ሲ2 ሲ4 እያልኩኝ ሳወራ ግራ እንዳይገባችሁ። ከናንተ ኪቦርድ ከሆነ በእናንተ ወይም እኔ በምጠቀምበት ይሄውን 5 ኦክታቭ ነው። በዚህ ኪቦርድ ከሆነ የመጀመሪያው ሲ እዚህ ላይ የማገኘው የመጀመሪያ ሲ2 ነው። ከዛ የሚቀጥለው ሲ3 ሲ4 ሲ5 ሲ6 እያለ ሲ7 ያ ኦክታቭ እዛ አይቀጥልም ከዚህ በኋላ። ፒያኖ የግራንድ ፒያኖ ትላልቆቹ ግን ሰፋ ያለ ሬንጅ ስላላቸው እነሱ ላይ እናገኛለን። ስለ ቮካል ሬንጅ ደግሞ ከዚህ በፊት አሳይቻለሁ። የሶፕራኖ፣ ሜዞ ሶፕራኖ፣ አልቶ፣ ቴነር፣ ቤዝ እያልኩኝ ሳወራ ግራ እንዳይገባችሁ። ይህንን ደግሞ ምናልባት ይህን ማወቅ ከፈለጋችሁ በጣም ቀላል በሆነ መንገድ ያዘጋጀሁት ቪዲዮ አለ። ወይም እንትኑን እዚህ ዲስክሪፕሽን ቦክስ ላይ ባደርግላችሁ ጥሩ ይመስለኛል። እሱን ዲስክሪፕሽን ቦክስ ላይ አደርጋለሁ። እዛ ገብታችሁ ብታዩት ቆንጆ ነው። ያለማንም ሰው ረዳት የእናንተ የድምፅ ሬንጃችሁ የት ውስጥ እንደሚገኝ ማወቅ ትችላላችሁ። ግን እንደ አጠቃላይ የወንድ ሬንጆች አሁን ከ6ቱ አሉ ክፍልፋዮች አሉ። ግን ቤዝ፣ ባሪቶን፣ ቴነር ለወንዶች ሲሆኑ ሴት ድምፃዊ ከሆናችሁ ከአልቶ፣ ከሶፕራኖ፣ ከሜዞ ሶፕራኖ እና ከሶፕራኖ ውስጥ አንዱ ካታጎሪ ውስጥ ልትሆኑ ስለምትችሉ ያንን ለመለየት ከፈለጋችሁ ከዚህ በፊት የሰራሁት ቪዲዮ አለ። እንዴት የድምፅ ሬንጃችንን መለየት እንችላለን የሚል ቪዲዮ አለ። እሱን ተከታተሉ። ለወንዶችም እንዲሁ ታገኛላችሁ። የድምፅ ሬንጃችሁን እዛ ላይ ማግኘት ትችላላችሁ። በዛ ላይ መለየት ካልቻላችሁ ደግሞ የሚያግዛችሁን ሰዎች ደግሞ ፈልጋችሁ አግኝታችሁ ብታናገሩ የተሻለ ይሆናል። አሁን በቀጥታ ወደ ትምህርቱ እንሂድ። ተመልካቾች ይህንን ልምምድ በተለያዩ ድምጾች መስራት እንችላለን። ለምሳሌ ላ በሚል ድምጽ ላ ላ ላ ላ ላ ላ ላ ላ ላ በዚህ መስራት እንችላለን። እንዲሁም ደግሞ በቁጥሮች ደግሞ መስራት እንችላለን። 1 1 2 1 1 2 3 2 1 እያለን እንዲሁ መስራት እንችላለን። አሁን እኔ በቁጥር ላሳያችሁ።
አሁን ደግሞ የማሳየው ለሴት ድምፃውያን ነው። ከሲ4 አንስተን እስከ ሲ5 ያለውን አብረን እንለማመዳለን። ተከታተሉኝ። ይህንን ልምምድ ሁልጊዜ ብትለማመዱት ቆንጆ ነው የሚሆነው። ለዛሬ ያዘጋጀሁላችሁ ትምህርት ይሄንን ነው። የሚቀጥለው ጊዜ ደግሞ ሌላ ትምህርት ይዤላችሁ ቀርባለሁ። እስከዛው ድረስ ሰላማችሁ ይብዛ።